ከመጀመር ጀምሮ ሁሉ ጠልታ ወነበረ ግዜ እሱ ይብልጽግና ደጋፊ ነበር ሰው ነው። አንድም ቀን ሳይታክት አንድም ቀን ሳይፎርሽ እኛ ሁላችንም አንዴ እንሳደባለን አንዴ እንቃወማለን አንዴ ምናምን እሱ ግን በቃ እንደው ታማኝ የሆነ ደጋፊያችሁ ነው የነበረው። ከሱ ይልቅ ግን እነ አንጋሳን እነ ይሄ መሃል ሜዳ የምትሉትም ራሱ ፈጽሞ እኔ ያው ዛሬ ነው መግራችሁ ብዙ ሰው አይሰድበኝም። እኔ 1000 ሰው እየተከታተለኝ 5 ወይ 6 ሰው ነው የሚናገረኝ ማለት ነው። ከተፈጥሮ ደግሞ ስድብ ካየው እናዳለው እና መናገር የማልፈልገው ነገር እንድናገርና ከዛ እንድጸጸትበት አታድርጉኝ። በተለይ የትግራይ ተወላጆች ማለት ነው ተያይዘናል እቺን 3 ሳምንት። እኔ ለማንም ግዴታ የለኝ። አማራ ነ ትግራይ ነ ኦሮሞ ነ ጅኒ ቁልቋል ለማንም ግድ የለኝም። አክብሬ ነው ማውራው። አፉን የሚከፍት ካየው ግን የምናገረው ነገር ጥሩ ላይሆን ይችላል። ስለዚህ የማልፈልገው ነገር አታናግሩኝ። መግባት ከፈለጋችሁ አንድ ቁጥር ጻፉልኝ፣ ገብታችሁ ፊት ለፊት ጥያቄ ጠይቁኝ። ከዛ ልክ እንግዲህ መልስላችኋለሁ ወይ ቻሌንጅ አረጋችኋለሁ። ስለዚህ ያንን ግን አስቀድሜ እናገራለሁ ማለት ነው። ተናድጄ ለምናገረው ነገር አልጸጸትም። እዚህ በምናገረው አልፎ ግን ሊጸጸተኝ ይችላል። እና ወደ ብልጽግና ስመጣ እነዚህ የምታስገቧቸው አገር የምታስገቧቸው ግለሰቦች ለረጅም ጊዜ እኔ አሁን ወርድ ባይ ወርድ ወሮቹን ሁሉ እየጠቀስኩ መናገር እችላለሁ። እጅግ በጣም የጥላቻ ነገር ሲናገሩ የነበሩ ነው። ለምሳሌ ሩቅ ሳንሄድ አሁን ሰው ተለወጠ ማለት ይቻላል። መልካም። ያኔ ብልጽግናን የሚቃወም ልጅ ዛሬ ብልጽግናን ደገፈ ብላችሁ ብትወዱት ችግር የለብኝም። ምክንያቱም ትላንት የሚቃወም ብዙ ነገር ልንናገር እንችላለን። ትላንት አንድ ነገር፣ ዛሬ አንድ ነገር ልናገር እንችላለን። ግን ቤዚክሊ የሆነ ፌር ያልሆነ ነገር ነው የማየው። ያ ነገር ምንድን ነው አላማችሁ ነው? እጅግ ጠል የሆኑ እጅግ ዘረኛ የሆኑ እጅግ ተሳዳቢ በቃ ለምሳሌ ሬሳው ተጎትቶ ይወጣል ዶክተር አብይ የሚሉትን ሰዎች ብዙ እንደዚህ ብልጽግናን የማይፈልጉ መስማት የማይፈልጉ ስለ ሀገሪቷ በቃ አንጥፋችሁ ትቀበሏቸዋላችሁ። በቃ አገር ምድሩ ላይ እንደ ንጉሥ ታያቸዋላችሁ። ግን ሁሌ እናንተ ደጋፊ የሆኑት ኢትዮጵያ የሚሉትን ግለሰቦች እና የብልጽግና ደጋፊ የሆኑትን ግለሰቦች በጣም ስታገሏቸው፣ ሞራላቸውን ስትነኳቸዋል። አላማችሁ ምንድን ነው ነው ሊገባኝ አልቻለም። መናገር ፈልጌ ስለተሰማኝ ነው። እና እኔ በዚህ ነገር አሁን 100% በዚህ ጉዳይ ከዴቭ ጎን ነው የምቆመው። ይህን የማደርግበት ምክንያት ምንድን ነው? ቀስ ብዬ ስላስተዋልኩኝ ቀስ ብዬ ነገሮችን ሳይ ይሄ ሰውዬ ከሁላችሁም በፊት እንደዚህ አይነት ነገር ኦርጋናይዝ ሲያደርግ የነበረ ልጅ ነው። ኦል ኦፍ ዘ ሰደን ግን ከጀርባ መታችሁ፣ ከዛ እሱን አስወጥታችሁ ደሳለኝ የምትባለው ልጅ ይሄ ምናምን ምናምን የሆነ ስብስብ የሆነ ያስታውቃል። ማግለልም እንደሆነ ያስታውቃል። ማግለል ይሄ በቡድን ተቧደናችሁ የጥላቻ የዘረኝነት የብሔር ልዩነት የሆነ ይታያል። ግልጽ ነው። ይሄ አሁን ስለ ዘረኝነት ለመስበክ ፈልጌ አይደለም እኔ የምወጣው፣ ግን እውነት ለመናገር ነው። ይሄም አገለላችሁት። እሱ ጀምሮ እሱ ታግሎ እሱ ምን ብሎ ወዲያው አገለላችሁትና እንደውም እንደ ሌባ አድርጋችሁ እሱን ግን ምንም አይነት ነገሮች ያልተሳተፈ ያልሰረቀ ሰውዬ ነው አባረራችሁት፣ ስሙን አጠፋችሁት። እና ትላንትም በምታደርጉት የኮንፈረንስ እንትን ላይ የሆነ ትምክህተኝነት ይታይባችኋል። ይሄ ምንድ ብዬ ልንገራችሁ፣ ይሄ ባለጊዜነት በቃ አነጋገራችሁ ሁሉ የትምኪት ነው። በቃ ራሳችሁን የሆነ ቦታ ሾማችሁ ነው ያለው። እና የምጠይቃችሁ አንድ ነገር፣ አንደኛ የተዋጣውን ብር በሙሉ አስገቡ። ለመከላከያ የተዋጣው አስገቡ፣ ብሩን አስገብተነዋል። ከዛ በኋላ ቼኩን ደግሞ ፌክ ቼክ ነው፣ ቼኩን ይዘን ፎቶ እንነሰ። ከማን ጋ ነው? ከብርጋዴ ጀነራል ይርማ መርዳሳ ጋ ነው የምትነሱት? ከታዬ ደንደአ ጋ ነው? ከሽመልስ አብዲሳ ጋ ነው ወይ? ከአማራው የብልጽግና አመራሮች ነው? ከደህንነቱ ጋር ነው የምትነሱት? እና ሁ አር ዩ ነው የምለው። ኢን ዘ ፈርስት ፕሌስ እናንተ በራሳችሁ ጊዜ ራሳችሁ አሰባሳቢ ብዙ ስራ እንደሰራ ሰው ማርታ ግዴ ላስወጣሽ ታስጠያለሽ። ለሚገጠ ክሊን ላድርግ ቆሻሻ ላስወጣ። ዩ ጋይስ አር ሲክ ባይ ክፉ አታናግሩኝ። ያመጥ እንደውም እችን ቶፒክ እንደጨረስኩኝ ወደዛ ቶፒክ መጣና አወራችኋል፣ መልሰጣችኋል። ለእናንተ አሪፍ መልሰልኝ። ኖ ፕሮብለም ከኮረኮራችሁኝ አስገባላችኋለሁ፣ ችግር የለም። እና በጣም ነው የሚገርመኝ። ይሄ ለብልጽግና አመራሮች ነው ማስተላልፈው ይህን መልእክት። አገር ቤት ላላችሁ ይሄ መልእክት ይድረሳችሁ። እና ምንድን ነው የምታበረታቷቸው ሰዎች እጅግ ጽንፈኛ፣ እናንተ አገር እየገነባን ነው፣ ኢትዮጵያን ሰላም እያደረግን ነው፣ ብሔር ብሔረሰቦች ተቻችለው እንዲኖሩ፣ ግን በውስጣችሁ ጽንፈኝነት የሚናገሩት ለምሳሌ እንደነ የማነ
ይሄ ፈንቅል ምናምን የምትሉት እጅግ ጽንፍ በአማራና በትግራይ መካከል ሲፈነቃቅል ነበር። አንድ ቦታ ላይ የኦሮሞ ፖለቲካ አሳቢ ምናምን ሆኖ አማራውን ሲያጋጨው ነበረ ምናምን። የሚሰራውን ያሳጣው ሰው ነው ወስዳችሁ አሁን መቀሌ ላይ ሆቴል ውስጥ ቁጭ አድርጋችሁ ምናምን አፉን ዘግቷል። ኦኬ ፋይን። የምታበረታቷቸው ሰዎች ሰላምን የሚታገሉ ሰላም ስል እኔ ሴንስ ውስጣቸው ጽንፍና ጥላቻ በተንኮል የተሞራ ሰዎችን ነው። እና ቢውልድ የምታደርጉት አገር ቢውልድ የምታደርጉት ፖለቲካ እኔ ያስፈራኛል፣ በበኩል ያስፈራኛል። አንጋሳ አሁን ዶክተር አንጋሳ ባለፈው መስፍን ፈይሳ በጣም ደስ የሚል ቪዲዮ እየሰራ ነበር በሱ ዙሪያ። ችግር የለም ጸባዩን ካሳመረና አገሪቷን የሚጠቅም ነገር ካረገ እኮ ችግር የለም። ትላንት አንድ ነገር ልትናገሩ ትችላላችሁ፣ ዛሬ ደግሞ ሀሳባችሁን ቀይራችሁ ሌላ ልትናገሩ ትችላላችሁ። ፖለቲካ ማለት እንደዚህ ነው። ይነው የሆነ ጊዜ ሳይገባችሁ የሆነ ነገር ትላላችሁ፣ ሲገባችሁ ሌላ ነገር ትላላችሁ። ኢን ሴንስ ግን እንደነዚህ አይነት ሰዎችን ቅስም የመስበር ነገር ይታያል። ለምን ነው ጥያቄ? ዋይ ዩ ዱ ዳት? ምንድን ነው አላማችሁ? ነው ወይስ የእናንተ ፓርቲ ብልጽግና የሚባለው ፓርቲ ራሱን የቻለ የአማራ ጽንፈኛ የኦሮሞ ጽንፈኛ ምናምን ብላችሁ ተቦዳድናችሁ ነው ወይ የሚል ነገር እያየሁኝ ነው። ወዲ ባድመ አህያ ትኛለሽ። አህያ ማለት ምን ማለት ነው? ልቀጥ ልምጠውረና አህያ ማለት በጣም ሀርድ ወርከር ነው። ግን አህያ ለየት የሚያደርገው ከሌላ እንስሳ ሞኝ ነው። ግባ ወዳሉት ይገባል፣ በል ወዳሉት ይሄዳል። አህያ እየጋለብከው ገደል ትከተዋል። አሁን እኔ አንቺን በአህያ እመስልሻለሁ። ለምሳሌ ለምን በይ። አህያ ማለት የነገሩትን ብቻ የሚቀመጥ ነው። ያኔ አንቺ አሁን ሰባ ክፍለ ጦር ደመሰስን፣ በብርሃኑ ጁላን ገደል ነው፣ ባጫ ደበሌ ተገደለ ሲሉሽ ታምኝ ነበር። እስከ ዛሬ ደግሞ ውሸት የሚናገሩ ሚዲያዎችን ብቻ የሚሰማ እንዲህ የተገተረ በቃ አንድ አይነት ሚዲያ አንድ አይነት አስተሳሰብ ያለው አህያ ነው ለኔ። ስለዚህ አሁን ፈለገና አንቺን ብናስቀምጥ አህያ አንቺ ነች። ምክንያቱም እኔ ዶክተር አብይን ዛሬ እየተቃወምኩት ነው፣ ብልጽግናን ዛሬ እየተቃወምኩት ነው። ገባሽ? ሌላ ጊዜ ሁሌ የተለያየ ሀሳብ አለ። ስለዚህ አህያ ማለት አንድ ፓርቲ የሚያመልክ ደንቆሮ የሆነ ውሸታም የሆነ የሚነገረው ብቻ ተከትሎ ገደል የሚገባ ግትር የሆነ ደነዝ አህያ ማለት ያ ነው። ስለዚህ ማነው አህያ? እኔ ጠያቂ ነኝ። የተለያየ አይዲያዎች አሉኝ። ትላንት ላንቺም ቆሜ የምታገል ሰው ነኝ። ጭራሽ ህወሓት ህወሓት ብቻ አትበሉ እያልኩ ሌላውንም ተናገሩ፣ ብልጽግና ውስጥ ያሉትን ኦፒዲዮንም ደህዴንም በአዴንንም ተናገሩ፣ ህወሓት ላይ ብቻ አትዘፍዝፉ ስል የነበርኩ ሰው ነኝ። ሉካት ሚ ጭንቅላቴ ልዩነቱን አየሽ? አህያ ማለት ግን አንቺ ነሽ። ይኸው 30 ዓመት ሙሉ አንድ ፓርቲ ነው የምታመልኪው። አንድ ፓርቲ ስንት የተማረ ወጣት ስንት ነገር የሚሰራ የትግራይ የተማረ ምሁር እያለ አቦይ ስብሐት አቦይ ስብሐት አቦይ ስብሐት 30 ዓመት። ስለዚህ አህያ የሚለው ዴፊኒሽን የሚገልጸው አንቺን ነው። ስለዚህ ትክክለኛ ስማችንን እንወቀው። ሲጀመር የሰው ልጅ አህያ አይባልም። እና በብዛት አህያ የሚለው ቃል አማራውን ለማጥቃት የምትጠቀሙበት ቃል ነው። ጥሩ አይደለም። ምንም የምትለያዩበት ጉዳይ ለአማራና ትግራይ አንድ ህዝብ ነው፣ አንድ አይነት ነው። እናንተ አለቆቻችሁ ጉራና ውሸትን ያስተማሯችሁ ከዛ የተለየ ሀሳብ ባይምሯችሁ ሊያመነጭ አልቻለም። አንዱን አህያ አንዱን ደደብ የኢትዮጵያ ህዝብ ሜሞሪ ሾርት ሜሞሪ ትሉታላችሁ። ምንድን ነው የእናንተ ሎንግ ሜሞሪ? ምንድን ነው ህወሓት ለትግራይ ህዝብ ያደረገው ነገር? 27 ዓመት የተወሰናችሁ እዚህ ስደት ላይ ካላችሁ ተደላልታችሁ ከምትኖሩ በቢዝነሱ በምን ከተሳሰራችሁ ውጪ የትግራይ ህዝብ እኮ እስከ 2010 ባለፈውም ነግሬያችኋለሁ አይደል፣ በሴፍቲ ኔት ያለ ነው። 6 ሚሊዮን ረሃብተኛ ህዝብ ነው። ከመቀሌ 40 ኪሎ ሜትር እና ማይመክደን ነጋሴ ምናምን እያለ ስትሄዱ ድሃ ህዝብ ነው። መብራት የለ፣ ውሃ የለ። ሾርት ሜሞሪ እናንተ ነው። ዛሬም ህወሓትን ታመልካላችሁ። ዛሬም የናሉላ ጭራ ሆናችሁ እልል ትሉላችኋላችሁ። አህያ ማለት ይሄ ነው። የማያስተውል ከትላንትናው የማይማር የማይጠይቅ የማይታገል አህያ ነው። አንድ እንዲህ የተለጎመ ሉጋም ያለው አህያ ነው። መለስኩልሽ አይደለም? ይኸውልሽ፣ አይሽ ስድብ መጥፎ ነው። ስለዚህ ወደ ግራም ወደ ቀኝም ይሄ ህዝብን የምትሰጡት ስም ብዙ፣ አሁን ህዝብን የሚነካኩ ብዙ መናገር ይችላል። አንቺ አህያ ብለሽ ለአንድ ህዝብ ለሰጠሽው ስም ለአንቺ የተሰጠ 10 ስም እጠራለሁ። ግን ደግሞ ምስኪኑ የትግራይ ህዝብ አለ፣ አንቺ የማትወኪው ብዙ የምስኪኑ የትግራይ ህዝብ ስላለ ህዝቡን አልሰድበውም። ምክንያቱም የምታወጧቸው ስሞች ህዝቡን የሚገልጹ አይደሉም፣ ግን የተወሰናችሁን በትክክል የሚገልጿችሁ ናቸው። ገባችሁ? አንድ ፓርቲ የሚያመልክ ነው አህያ ለኔ። ስለዚህ ሾርት ሜሞሪ የኢትዮጵያ ህዝብ አንዱ ምን ብሎ ይሰድበኛል መሰላችሁ? የኢትዮጵያ ህዝብ ድንጋይ ነው። ችግር የለም አህያ የሚለውን ለሁሉም ሰጥ። እንዴት ስለው አይምሯችሁ አይማርም? ከአብይ እንደ አብይ አይነት መሪ ያመልካል እንደዚህ? እንዴ አማራው አብይን እየደገፈው ይመስልሃል? አሁን በዚህ ሰዓት ኦሮሞው አብይን እየደገፈው ይመስልሃል? ይቃወማሉ እኮ። አንተነ ከአንድ ፓርቲ ላይ ተለጥፈ አልሻሻል ያልከው አንተነ አምልኮ አልተው ያልከው
አህያው አንተ ነህ። ይሄ ሪያሊቲ ነው። እምቢ የሚል እምቢተኛ አህያ አይባልም፣ ጠያቂ አህያ አይባልም። ስለዚህ የሰው ልጅ አህያ ስትለው አህያነትህን ረስተህ ነው። ሾርት ሜሞሪ ስትሉ አንድ እንኳን የምትከተሉት ሚዲያ የአገር ውሸት የሚዋሽ ሚዲያ። ለምሳሌ የኢትዮጵያ መከላከያ ሰራዊቶች ስትነኩኝ ነው በደንብ የምነግራችሁ፣ በደንብ ነው የምትነግራችሁ። ገባችሁ? በደንብ ነው ማስገባላችሁ ዛሬ። ኢፍ ዩ ዶንት ሻት አፕ አይል ቴል ዩ። እውነት ነው ታዲያ የምናገረው፣ እልህ አይደለም። ሾርት ሜሞሪ ምን ማለት ነው? ግግም ያለ ፖለቲካ ምንድን ነው? የኢትዮጵያ መከላከያ ሰራዊት ለምሳሌ የሰሜን እዙ በእግራቸው ይሄዱ በለው ረደው ምናምን የሚለው ነገር ማለት ነው። የኢትዮጵያ መከላከያ ለብሰች ተላብሶ የሻቢያ ወታደር ተማርኮ ብላችሁ ግግም ያለ እንደዚህ አይነት ፖለቲካ ይዞ መምጣት ምን ይባላል? ውሸት እንዳለ የሰሜን እዝ ወታደሮች ናቸው እነሱ። አሁን ይሄ የበለጠ ህዝቡን የሚያንትን ውሸት አይደለም እንዲህ ወደ 30-40 ውሸት የሚያወራን ሚዲያ የሚከተል ነው አህያ ማለት። ስለዚህ የሰው ልጅ አህያ ስትሉ ራሳችሁን በመስታወት ይዩት። ይህን ነው መናገር የምፈልገው ነገር። እና ኢፍ ዩ ሃቭ አ ፖይንት። ይሄ ችግሩ ምን መሰላችሁ? እኛ ኢትዮጵያውያን በታሪክ የተነገርን ነገር ተመልከቱ። ሁላችንም ፊድ የምንደረጋቸውን ስቴፖች እያያችሁ ስትሄዱ ዳት ዋዝ ሮንግ። ገባችሁ አይደል? ይሄ አንዱን ኢትዮጵያን የመሰረትከው አንተነህ ብለው ነግረውታል። ለምሳሌ የአማራውን ጽንፈኛ የሆኑትን አማራዎችን ስታዩቸው በውስጣቸው ኢትዮጵያን የመሰረትከው አንተነህ፣ ኢትዮጵያ ላንተ የለችም ተብሎ የተነገረው ጽንፈኛ ወጥቶ ያንን ሲናገር ሰሙታላችሁ። ወደ ትግራዩ ጽንፈኛ ደግሞ ስትሄዱ ምንድን ነው የተነገረው? እሱ አንተ ብቻ ነህ ታጋይ፣ አንተ ብቻ ነህ ተኳሽ፣ ተራራ ያንቀጠቀጥክ፣ ጅኒ ቁልቋል ምናምን ብለውታል። አሁን የትግራይ ህዝብ በብዛት ስደት ያለው እንዲህ ነው የሚያስበው። መሸነፋቸውን መቀበል አልቻሉ። ሽንፈት አይደል? ሽንፈት መቀበል ሽንፈቱን የሚቀበል ሰው ነው የሚያሸንፈው። ገባችሁ? ሽንፈት መቀበል አለ በቃ። ይሄ ጦርነት ማንም ገባ ማንም ወጣ፣ እናንተ በጀመራችሁት እናንተ በለኮሳችሁት እሳት የትግራይ ህዝብ ዋጋ ከፍሏል አሁንም። ስለዚህ ከባለፈው ጀነሬሽን ይሄኛው ሊማር አልቻለም። አሁንም ወደ ጦርነት ነው ጉዞ፣ ግን ብዙ የተሻለ መንገድ አለ መቀየረ። ይህንን ምስኪን ህዝብ ዘላለም ዓለም ከጦርነት ከስደት ከረሃብ ማላቀቅ ያልቻለ ሜንታሊቲ መቀየር አለበት ነው እያልኩ ያለሁት። ዱና ታች ሚ ማለት ዱና ፑሽ ሚ። ገባችሁ? እናንተ ገበታ ነካሾች ከሃዲዎች ናችሁ። እናንተ ፈለገ አባይን የመናገር ሞራል እኮ የላችሁ። አይ ቢን ፔሽንት ዊዝ ዩ ትሪ ዊክስ ኢን ሮ ያለማቋረጥ ስድብ ትልኩልኝ አላችሁ። እናንተ ያኔ ጦርነቱ እንዲጀመር እንዲህ ሲያንገበግባችሁ ወንድሞቻችሁ ሳውዲ አረቢያ ላይ ሲሰቃዩ እኔ ፈለገ አባይ ብቻ ታጠቅ እና እኔ ብቻ ዘሀበሻ ምናምን ከኛ ቀጥሎ ነው ስል ውስጥ ምን ትሉኝ አላችሁ? የትግራይ ተወላጅ ብለህ አትግለጽ፣ ከዛ በላይ ያሳስበናል፣ ውሸት አታውራ ትሉኝ ነበር። ተርበዋ ለልጆቹ ታገሉላቸው። ኢት ቱክ ሚ ትሪ ዊክስ እንድትታገሉላቸው። ዩ ዶንት ኬር ስለ ትግራይ ህዝብ የምትጨነቁበት ስለ ትግራይ ህዝብ አይደለም። እናንተ የሚያናዳችሁና የሚረብሻችሁ ህወሓት የሚባለው ፓርቲ ወይ በዚህ ጦርነት እንዳሰባችሁት ኤርትራ ፈርሶ ኢትዮጵያ ፈርሶ ያቺ ድሪም የምታደርጓትን ግሬት ትግራይ ለሺህ ዓመት የማትከሰት ሁለት አገር ፈርሶ በሁለት አገር ህዝብ ደም የምትሰራ ለትግራይ ህዝብም ለማንም የማትጠቅመው ግሬት ትግራይ የምትሏት አጋዚያንስ የምትባለው ለመስራት ያ ነው አውርምሯችሁ ውስጥ ያለው። ለዛ ነው 2.5 ሚሊዮን ብር የተዋጣውን ትላንትና ከትላንት ወዲያ አሉላ ምን አለ? አንልከውም፣ እዚህ ላሉ አክቲቪስቶች ይከፈላል። እለቀዋለሁ፣ እዚህ ጋር ሼር አድርገዋል። ምን ማለት ነው? 2.5 ሚሊዮኑ ለአክቲቪስቶችና ለስራ ማስኬጃ ይሆናል አለ። አይ ዶንት ጊቭ አ ዳም። ለተቀራችሁ ኢትዮጵያውያን ማስተላልፈው መልእክት፣ አንዳንዶቻችሁ እነሱ እንዲህ እያሉ እኛ እናዋጣም፣ እነሱ እንዲህ እየገቡ እኛ እንዲህ አናደርግ የምትሉ ኢትዮጵያውያን አላችሁ። እናንተ ማየት ያለባችሁ ያንን ምስኪን ህዝብ ነው። ድሃ ህዝብ፣ ምስኪን ህዝብ አለ። እነዚህ ዘይ ዶንት ጊቭ አ ዳም ነው የምላችሁ። 8 ሚሊየን የትግራይ ህዝብ ቢያልቅ ዛሬ ደንታ የላቸውም። እነሱ የሚፈልጉት አንድና አንድ ነገር ነው፣ ህወሓታቸውን አምጥተው ይጭኑና የሀገር ፈርሶ ሁላችን ተላልቀን ግሬትች አጋዚያን ትመስረት። መቶ ሺህ ትግራዋይ በህይወት ቀርቶ የሚፈልጉት ነገር እንዲሆን እንጂ ይሄ የሚራበው ህዝብ የሚባለው ዩ ቲንክ ዴይ ጊቭ አ ዳም? የሚያገባቸው አይታቸዋቸው እንዴት እንደሚሆን ዴይ ዶንት ኬር። እና ታሪያ ለዛ ህዝብ የምታስቡለት ቢሆን የዛሬ 4 ዓመት የት ነበራችሁ? 6.2 ሚሊዮን የትግራይ ህዝብ እኮ ስንዴ እየተረዳ የኖረ ህዝብ እኮ። እና የት ነበራችሁ ታሪያ? የእናንተ ስትራክቸር ስለተነካና ስለፈረሰ ብቻ ዛሬ አያገባችሁም። እኛ ትግራዋይ ራሳችን እንጂ እኛ ትግራዋይ ወንድሞቻችን ናቸው። ወደድክም ጠላህም እንረዳለን፣ እየረዳናቸው ነው፣ እንረዳቸዋለን። ከመንግስት ጋር ጉሮሮ ለጉሮሮ ተያይዘናል።
እርዳታ ያደረሰ ነው መንግስት የሚያስፈልግ ከሆነ አሁንም መንገዶች እንዲከፈቱ ወተን ተታገላለን። Why would you give a damn? Is it አግቦ አይመለከታችሁም አትርዱ አትስጡ ስላለ አንሰጥም የምትሉ ደግሞ ምን ይሏቸዋል? ለምን ነው ማሰጡት? ለምን ነው ማትረዱት? ነግበኔ እኮ ነው አይደለም እንዴ? በሁላችንም በሰፈር ነው ቁና ነው ምን ሰፈረው? ዛሬ እዛ ቤት ችግር ስደት አለ ነገ አንተ ቤት ይመጣል ሁላችንም ጋር የሚመጣ ነውና እዚህ ያሉት ስላቀራሩ ምናምን እናንተ አንረዳም አትሉ በምትችሉ ትረዳላችሁ መንግስትንም ትጫናላችሁ እንዲሄዱ እንዲረዷቸው እንዲያገለግሏቸው ህዝባችሁ ናቸው ምንም አልተጠቀሙ ምንም አላረጋጓችሁ ሌላው ነው ያለፈለት ሌላው ነው በድሎት የኖረው በድሎት የኖረው ጋባች ስለዚህ እውነት መነጋገር ካለብን ፊት ለፊት እንነጋገር ነው ማለት ማንንም they don't care ይሄ የእልህ ፖለቲካ ይቀርና መርዳት ያለባችሁ ህዝብ ስለሆነ ህዝባችሁን የመርዳት ግዴታ ስላለባችሁ እርዱ እዚህ የሚንጫጩት ምንም የሚያመጡት ነገር የለም ምንም ነገር አንድ ኢንች እነሱን አታዳምጡ ማድረግ ያለባችሁ ለህዝባችሁ አርጉና አቤም አቤቶክቻው ምናምን ያመጣችሁት ሐሳብ በጣም ጥሩ ሐሳብ ነው ስለዚህ አሁንም ትኩረታችንን አድርገን መንግስት ያልደረሰበትን ቦታ እንዲያደርስ እየታገልን እነዛ አይነት እርዳታዎች እንደዛ እንዲደርሱ መታገል ማሰብ ነው ያለብን ይሄንን ነው መናገር የምፈልገውና ሌላ የምትሉት ነገር ካለ በዚያ አርስት ፊት ለፊት ልጋፈጣችሁ ወዳለሁኝ መናገር ይችላል ሰላም ለሀገሬ ለኢትዮጵያ ይሁን አንፈልግም ጦርነትኛ ዶክተር አብይ መጣ ዶክተር አብይ ነገ ይሄዳ ሺህ አመት አይገዛ በሐሳብ ነው ካሁን በኋላ ማሸነፍም እንፈልገው በሐሳብ ነው መቀየር እንፈልገው ዘላለም ጦርነት የተወሰነው አካል ግን ይተርፋል ወይ እኔ እኮ ይገርመኛል እኮ ስቲል አሁንም በለው ነው አሁንም ያዘው ነው እንዴ do you really care about these people ውሸት ማውራት ያንዱን እውነት በመቶ ውሸት አስተርጉመ ማውራት ለምን አስፈልገ አትናገሩ ስለዛ አፋችሁን ዝጉ ስለዛ ስለመተከል ስለተወራ ይሰድባል ማለት who are you አላሶታቸው who are you to tell us ስለዚህ ስነ ስርዓት አድርጉ ከኔ ጋር በተለይ ስነ ስርዓት አድርጉ እኔ በጣም ብዙ ማስረጃ ይዤ የምናገር ሰው ነኝ በጣም ብዙ በደንብ አድርጌ ተከታትዬ በመንግስት ደረጃም ውስጥ ድረስ ያሉ ኢሜን ቪዲዮ እየጻፍኩ እየላኩ ማለት ነው ከዚህ በኋላ ወጥቼ ላንዶር በዚህ ዙሪያ ህዝቡ ላይ አመጽ ሁሉ አስነሳለሁ ብያለሁ አሳዩኝ የምታረጉትን ጉዞ የምታረጉትን በእነዚህ ሰዎች ዙሪያ I will keep doing that እውነት ደሞ ልንገራችሁ አይደል ይሄ ክስተት ተከስቶ እውነት ሰዎቹ መሞት ከጀመሩ እናውቃለን የት ሄደ ካሜራው የት ሄደ ቪዲዮው እስከዛሬ ታሪያ ማን ነው ሌላው ስለ ኤርትራ ነው ብዙዎቹ መስርብ ለምን ኤርትራ ሰራዊት ደፍሮ ምትሉኝ እንዴ መጀመሪያ ፋኖ ነው እየደፈረ ብላችሁ ቪዲዮ ላካችሁልኝ ቪዲዮው ላይ ምንም ይታይ ነገር የለም ፋኖ የሚባል ያማራ ልዩ አይ ገብቶ እየደፈረ ነው አላችሁ በሶስተኛው ቀን መከላከያና ፋኖ ተባልኩ ከዛ ሻቢያ ተባልኩ እንዴ አንድ እኮ እውነት የሚያወራ ሶርስ አጣሁኝ ነኝ ማንንም የኢትዮጵያ ወገን መደፈር የለበትም ሁሉ እውነት ይወጣ ተደብቆ አይቀርም ጋባች እርግጠኛ የሆነ የተረጋገጠ ማስረጃ አላገኘሁም እኔ የተለያየ ነገር ነው የሚወራው አልኩኝ ስለዚህ ትኩረቴ የተራቡት ሰዎች ማከለ ነው ዝም ብዬ እንደናንተ ሚዲያ ልቀደድ እንዴ አብዱ አብይ ጭንቅላቱ ተቆረጠ በብራኑ ጁላ ተዘከዘከ ውሸት ሰባ ክፍለ ጦር ማለት ስለዚህ እውነት የሆነ ሶርስ ስለሌለኝ ውሸት ተቀብዬ አላወራ የኤርትራ ሰራዊት ያደርገው ፋኖ ያድርገው 13700 የሚሆኑ ትረኞች ተፈቷል መቀሌ አከባቢ ከባዶ 6 ወደ 8000 ምናምን አንድ ላይ በምን አቃለው እነሱስ ካረጉት እነዚህ ትረኞች የህዋት ተቃዋሚ ናቸው ከሁለት አመት እስከ 20 አመት የተፈረደባቸው ናቸው እነሱስ ቢሆኑም ይዘርፉት የሚያረጉት ምን ማስረጃ አለኝ ስለዚህ የግድ የናንተ ልሳን መሆን ያለብኝ ጥሩ ኢትዮጵያዊ ለመሆን አማራ ሉን ኦሮሞ ሉን አታቁም ለምሳሌ አይ ቴል ዩ ዳት ወይ ትግራይ ሉን እኔ ኢትዮጵያዊ ነኝ አይ ስወር ጋር ነው ማለት የትኛውን ብሄር አክቲቪስት አይደለም ስቲል ስለኔ ብዙ ማታቁት ነገር አለ ብዙ ነገር አታቁም ስለኔ ስለዚህ you can say whatever you want ignore ማረክ ቺል ነበር ዛሬ እንገራችሁ ብዬ ነው አላውቅም 13000 በላይ የሚሆን እስረኛ ተፈቷል ትግራይ ውስጥ በምን አቃለው እነሱ ከሆኑም ይደፍሩት በምን አቃለው ሻቢያ እንደሆነ የሚደፍረው በምን አቃለው ፋኖ የምትሉት ምን ሊሰራ እንደሄደ አላቅም መቀሌ ላይ አሁን እስከዚህ ሰዓት መከላከያው ዲስግሬስ ነው ለኔ tangible የሆነ information ሳሊዝ ወጥቼ እንደናንተ አክቲቪስቶች አልበጠረቅም በግዜኮ እንደነገርኳችሁ ነው እንደዋ ተዋታ ተበሉ እያልኩ እኮ ስሳደም ነበር ታዋቸው ይላል እኔ እኮ ኢትዮጵያዊነቱ ስሜት ያለ መስበይ ነው አንድ ዳያስፖራ የትግራይ ተወላጅ
አንድ ዳያስፖራ 15 አመት ወደ ኋላ ሄዳችሁ ብትመረምሩት አንድም ኢትዮጵያ የምትባል ከአንድም ከማናችንም ጋር የመኖር ፍላጎት የላችሁ። ይሄ ሀቅ እግዚአብሔር ፊት እናገራለሁ፣ የለም በውስጣችሁ። ለዚህ ማስረጃ ልንገራችሁ። ገና ብልጽግናና ህወሓት መነታረክ ሲጀምሩ ግብጽ የመከላከያ ቤዝ ልትመሰርት ነው ሲባል ሱዳን ላይ ምን ስትሉ ነበር? ጦርነቱ ሳይጀምር ፔጃችሁን ስክሪንሻት አድርጌ ከ21 በላይ ፔጆች ስክሪንሻት አድርጌ ያስቀመጥኩት አለ ለታሪክ። በይ ሱዳን ይሄ ስትሉ የነበሩት ያኔ ነው። አንፈልግም፣ እኛ ኢትዮጵያዊ አይደለንም። አልዋሸውም፣ ውሸታም አይደለሁም። አትዋሽ የሚል ነገር ደሜን ነው የሚያፈለው። አትዋሽ፣ በተለይ ውሸታም አትዋሽ እንዳትሉ። እንደ ወደ ታሪክ ልውጣላችሁ፣ ወደ ኋላ 7 ዓመት ልሂድላችሁ። ምንድን ነው ስትሉ የነበራችሁት? ስደት ላይ ያላችሁት ዳያስፖራ፣ የትግራይ ተወላጆች፣ መለስ ዜናዊ፣ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የወሰዱት 3 እርምጃዎች የህወሓትን ስትራክቸር በጣም ያነቃነቀና አቦይ ስብሃት በሲኤንኤን ሁሉ ሚዲያ ሳይቀር ወጥተው መለስ ዜናዊ ህወሓትን ገሎ ሞተ ያሉበትን አንድ ኢንሲደንት ልንገራችሁና ያኔ የነበረውን ሜንታሊቲ ልግለጽላችሁ። ይሄን ታሪያ ስላችሁ እዚህ ያለ ዳያስፖራ በፍጹም ስነ ልቦናው እዛ ካለ ትግራዋይ አንድ እንዳልሆነ አስረግጬ ልነግራችሁ ፈልጋል። ስለ ዳያስፖራው ነው የማወራው፣ አታክ ስለሚያደርጉኝ ማለት ነው። ምን አይነት ምን ተከሰተ መሰላችሁ? ኃይለማርያም አርባ ምንጭ ዩኒቨርሲቲ ውስጥ የሆነ ፋኩሊቲ ይሰራ ነበር። ኃይለማርያምና እሱ የደህዴን ፕሬዚዳንት ሆነ፣ የደቡብ ፕሬዚዳንት ሆነ። ከዛ የደህዴን አደረገው፣ ከዛ ምክትል ጠቅላይ ሚኒስቴር አደረገው። ከዛ ፓርላማ ላይ ያቺ ያጨቃጨቀችዋን አይዲያ አጸደቃት። ምን ትል ነበረ? ጠቅላይ ሚኒስትሩ በሌሉበት ጠቅላይ ሚኒስትሩን ሆኖ መስራት ይችላል የሚል አዲስ አንቀጽ አጸደቀ። ማ መለስ ዜናዊ በፓርላማ ያንን ሲያደርግ ታሪያ እሱ ሲሞት እኔ ኃይለማርያም ሪፕለስ እንዲያደርገው ነበር የሚፈለግ የነበረው። ታስታውሳላችሁ? ኃይለማርያም ሪፕለስ እንዲያደርገው መለስ ይፈልግ ነበር። እውነት ነው የማወራው። ሞተ በህይወት ኃይለማርያም ሪፕለስ ያደረገው በነበረከት በዛ ዙሪያ የነበረውም ቲም በሙሉ ኃይለማርያም ሪፕለስ እንዲያደረገው ኦልሬዲ ፋሲሊቴትድ የሆነ አጀንዳ ነበረ። በዛ ሰዓት ዳያስፖራው ምን ሲል ነበር? በወላሞ አንመራም ስትሏን ነበር። ጋዴሚት ወላሞ አይመራንም። አመራሮቻችሁ ሳሞራ የኑስ ሳይቀር በስንት ጦርነት በደም የመጣ ስልጣን ማንም ሲባል አልነበር? አይወጣም ስልጣን ላይ ተብሎ ስንት ነገር አልነበረም? ስለዚህ ጥላቻችሁ የቆየ ነው። አታታልሉኝንም። እኔ ኢትዮጵያ ያልሆነ ማንንም አልወድም። ይውላችሁ ላለፉት 2 ዓመታት ጽንፈኛውንም አማራ ፊት ለፊት ስላጠመው ነበር። ጽንፈኛውንም ኦሮሞ ፊት ለፊት ነው የምላጠው። ውሸት እጠላለሁ፣ አስመሳይ እጠላለሁ። የለም ሜንታሊቲው መጥፎ ነው፣ መቀየር አለበት። አብይ ሄዶ ሌላ ባለስልጣን ቢመጣ ይህንን ሜንታሊቲ ካልቀየራችሁ አብረን መኖር አንችልም። እኛ ካልሆነን በቀር የሚባል ሜንታሊቲ አስወግዱ። አብይ ነገ መሄዱ ይቀራል። ስለዚህ ይሄ ጥላቻ ከጦርነቱ በኋላ የመጣ አይደለም፣ የቆየ ነው። ያኔ ነው ገና ይሄ ሰውዬ ስልጣን ላይ እንደመጣ አይዋሽም። ይሄ እውነት ነው የማወራው። ጥላቻ አለ፣ አብሮ መሆን አይፈለግም። መገንጠል የሚለው ሜንታሊቲ ዳያስፖራው ላይ አለ። ምክንያቱም በብዛት የተመቸው ነው ያለው፣ በብዛት ላይንድ አፕ አድርጎታል። አገር ጥላቻ አለ ውስጣችሁ። እውነት እኮ ነው የማወራው፣ አልዋሸውም እኮ። ስለዚህ አሁን አብይ ቢወርድ ሌላ ይመጣል። ግልጽ ነው። ያኔ ደርግም የነበረ ጊዜ በምስራቅ አፍሪካ የማይወዳደረው አርሚ ገንብቻለሁ ይል ነበር መንግስቱ ኃይለማርያም። ወያኔ ሻቢያ ህዝቡ ስለጠላው ከስልጣን ወረደ። ታዲያ በኢህአዴግ ጊዜ ህወሓትም የነበረው ሜንታሊቲ እስከ ትላንትና ወዲያው ድረስ እኮ ይሄ ነበረ። በምስራቅ አፍሪካ የሚወዳደረኝ የለም። ሰሜን እዝን በደመሰሱትና በተቀበሉ ማግስት ምንድን ነው ሲሉ የነበሩትና አሉላ ሻቢያን ለማሸነፍ አንድ ቀን የሚፈጅብን አይደለም ያለው። ይሄንን ልፍስፍስ የኢትዮጵያ አርሚ የ3 ቀን ውጊያ ነው አይደለም የሚሉት። ስለዚህ ምንድን ነው የሚያወሻሸን ነገር? ምንድን ነው ስለዚች ሀገር ስለዚች ስለ ኢትዮጵያ በግልጽ የማናወራው ለምንድን ነው? ለምንድን ነው ይሄ መጠላላት የመጣው? ውስጣችን ውስጥ ያለ እኮ ነገር ነው የሚወጣው። አሁን እውነቴን እኮ ነው የምነግራችሁ፣ ጥላቻ አለ ውስጥ። ያ ነው መቅረት ያለበት። ያ ጥላቻ ታዲያ አገር እንድትጠሉ የተደረጋችሁ አካላት አላችሁ ዳያስፖራ ላይ። ይሄ የማይደበቅ ሀቅ ነው የማወራው። የለም ኢትዮጵያዊነት፣ አትወዱትም ይሄን ህዝብ። ማ ዳያስፖራው፣ እዛ ያለውን ትግራዊ አይደለም የምናገር። ምክንያቱም በደምም በሀሳብም በምንም ይሄ ከዚህ ፓርቲ ጋር ቁርኝት አለ። ግን ደስ የሚለው አንድ ህዝብ ሆናችሁ ከሌላው ህዝብ ጋር አማራውም እየተቃወመ ነበር የአብይን መንግስት፣ ኦሮሞውም እየተቃወመ ነበር። እንደ ህዝብ ግን አንድ መሆን ቢቻል ኖሮ ማንንም መቀየር ይቻል ነበር። አየህ፣ ሁሌ ለራስ ብቻ ስታስብ ስትራክቸሩ የነበረው በህወሓት እጅ ነበር። የህወሓት ራስ ወዳድነት ነው የሀገሪቷን ስትራክቸር ያበላሸው። አይደለም እንዴ? አንድነት ስለሌለ ሁሌ ስለ ራስ ስለሚታሰብ ይሄ ውሸት ይቅር፣ ማስመሰል ይቅር። አዎ ተጠላልተናል፣ ተጠማምደናል። ግድ የለም
በጣም እርግጠኛ አትሆኑ በምትናገሩትና በምታደርጉኝ ጀጅመንት፣ ግን አስረግጬ የምናገረው እውነታ ይሄ ነው። በዚች ይሄ ባህላዊ ጨዋታ ምናምን እንኳን ደስ ያላችሁ። ትግራይ ህዝብ ላይ ለደረሰው ሁሉ ስቃይ የአብይ ወታደር ነው፣ ኤርትራዊ ነው፣ ሁሉ ነው በሉ፣ አማራው ነው በሉ። እኔ ግን አንደኛ ተጠያቂ የማደርገው ዳያስፖራውን እናንተን ነው። በለው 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 በለው፣ አዋክባችሁ አዋክባችሁ ያንን ስህተት ሰሜን እዝ ላይ እንዲሰራ ተደረገ። አያችሁ፣ ከእኔ ጋርም የተጣላችሁት የዛች ቀን ነበረ። ሰሜን እዙ ቀን ወጥቼ እብድ ነበር የሆንኩት። ሁለት ሳምንት ግን እንደማይፈጅ ጦርነት ተናግሬ ነበር አይደለ? ይህ ሰውዬ የታጠቀው መሳሪያ ብዬ ስለ ድሮን ሁሉ አውርቻለሁ አይደለም? ለዚህ ሁሉ ደም መፍሰስ እና መሞት ተጠያቂ ዳያስፖራ እናንተ ናችሁ። በለው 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 በለው፣ ጠዋት በየሚዲያው በለው፣ አርህን በል፣ ሬሳን ልቅም። ይሄ ሁሉ ተጠያቂ ይሄ በታሪክ ያልፋል፣ ይኸውላችሁ ያልፋል። አብይ ሺህ ዓመት አይገዛም። በታሪክ ግን የትግራይ ህዝብ እናንተን የሚጠይቅበት አጋጣሚ ይፈጠራል። የትግራይ ህዝብ ማለት የመቀሌ፣ የአድግራት፣ የሽሬ ዳያስፖራ አይደለም። ስለዚህ እንከባበር። እንድናገር ከፈለጋችሁ በደንብ እነግራችኋለሁ። ከእኔ ጋር ደግሞ በማስረጃ እናገራለሁ። እና ስድቦቻችሁን ደግሞ ማስተካከል አለባችሁ። ገባችሁ? እኛ ኢትዮጵያውያን ታሪካችንን እናስተካክላለን። መጠላላት አለ፣ በተለይ በአማራው እና በትግራዩ መካከል። አዎ፣ የአማራው ዳያስፖራ የትግራዩን ዳያስፖራ አይወደውም። የትግራዩ ዳያስፖራ የአማራውን ዳያስፖራ አይወደውም። አትዋደዱም። ስለዚህ ምንም አዲስ ነገር የለውም። እናንተ አገራችንን መታችሁ አገሪቷን አታስተዳድሩልን። ስለዚህ እናንተ መዋደድ አለመዋደድ ምንም የሚያመጣው ነገር የለም። ምንም የምትጨምሩት የምትቀንሱት የለም። እዚህ ከመሰዳደብ እዚህ ቅድም ገና ስገባ ነው በስድብ የጀመራችሁኛል። ኢትስ ቢን 3 ዊክስ እውነት ስለምናገር ነው። 2.5 ሚሊዮን የተዋጣውን እዚህ ላሉ አክቲቪስቶችና ለስራ ማስኬጃዎች። ምንድነው ስራ ማስኬጃ ማለት? ለሶስተኛ ጀነሬሽን ጦርነት አይደለ? አሁንም ለጦርነት ተዘጋጁ እያላችሁ አይደለ የምትሰብኩት? ዋይ ለምን ለምን ከሌላው ህዝብ ጋር መቆም አላስፈልግም? ለምን ያንን ሜንታሊቲ መቀየር አያስፈልግም? እነዛ ያወረሱት ጦርነትን፣ እናንተም ለሚቀጥለው ጦርነትን ምታ ጀነሬሽን ቱ ጀነሬሽን። እኛ ጦርነት አንፈልግም። ጦርነት መቆም አለበት። ይሄው ውጤቱ። የዛ ሁሉ ጉራ፣ የዛ ሁሉ ዛቻ ይሄው ተመልክቱ። ይሄ ምስኪን ህዝብ አንድ ቀን አልፎለት የማያውቅ ህዝብ አንድ ቀን እንደተሳደደ፣ እንደተሰደደ፣ እንደተራበ ተመልከቱት። የትግራይን ህዝብ አሁን ያለበትን ሲቹዌሽን የማ ውጤት ነው? የአለቆቻችሁ ግትርነት እኮ ነው። የአለቆቻችሁ እቺን አገር አለመውደድ ገና በስልሳዎቹ ዲዛይን ላይ አሁን ዛሬ የምንጣላበት መሬት ሱዳን የገባችበት መሬትን ሳይቀር ዲዛይን አድርገው ስንት የትግር አጋሎቻቸውን በልተው እነ ክንፈን እነ አየሎምን ብዙ ነገር ለማንም የማይመለሱ ሰዎች ነበሩ እነሱ። ገባችሁ? ይህን ስናገር ለእነሱ እያሸበሸበ አጎንብሶ ቂጡን እየተገረፈ አማራውን የበላውን የአማራውን ባለስልጣን፣ ኦሮሞውን የበላውን የኦሮሞውን ባለስልጣን ረስቼ አላቅም። አማራ ላይ ለተከሰቱት ክስተቶች በሙሉ እኮ የአማራው ባለስልጣን ነው ተላላኪ ማለት። ኦሮሞውንም አፈንድዶ ሲገርፈውና ሲበላው የነበረ ኤደን ታደሰ ብልግና ነው የምትናገሪው፣ ባለጌነሽ፣ እንደዛ አይባልም። ችግር የለ፣ አራት ሰው ነው የሚሰድበኝ። ፒን አርጌሽ እንትን ሴት ልጅ ደግሞ እንደዚህ አይሳደብም። ቀፋፊ ፒን አርጌያታለሁ። አም ሶሪ ኖ እሷን አይደለም። የታለች ባለጌ? በምላስ ጀመራችሁት ይህን ጦርነት፣ በምላስ ጨረሳችሁት። ተመልከቷ፣ ሴት ልጅ እንደዚህ ብሎ ይሳደባለሁ? አንቺ እኔ ወንድ ዘረኛ አይደለሁም፣ ባይ ዘ ወይ አይደለሁም እኮ ዘረኛ ነኝ። እንደ የዚህ ዘር ተወላጅ ነኝ ብዬ ይህን ዘር ደግፋለሁ ብዬ እኮ አላቅም እኔ። እናንተ ዘሩ አማራ ነው ብለህ ከዚህ በፊት ኦሮሞ፣ ከዛ ትግሬ ተባ፣ አሁን አማራ ተባ ብላችሁ ስታስብ እኮ አማራ ነው የምትሰድቡት። ገብታችሁ ፈለገን እኮ አይደለም የምትሰድቡት። ታዲያ የእናንተን ዘር ጥንብርኩሱን ማውጣት አቅቶኝ ነው እንዴ? አይደለም፣ አልሳደብም። ለምን ብዬ በምንም አይነት ጉዳይ በተለየ መልኩ ወጥቼ የትግራይን ህዝብ አልሰድብም። ትግራይ ሆነ ስለሰደብከኝ ነው አስናር ሀዋያም እንደዛ አይደለም ያደግኩት። ሳድግ እኔ ትግራይ የሚባል ህዝብ ጠላት ነው አልተባልኩ። ምክንያቱም አብዛኞቻችሁ እንደዛ ነው የተባላችሁ። እከሌ አህያ ነው፣ አህያ የሚለውን ነገር መተው አለባችሁ። አህያ ማለት ቅድም እንደነገርኳችሁ የተለጎመ ማለት ነው። የተለጎመ ደግሞ ማንንም አይሰማም። አንድ ሚዲያ፣ አንድ ግለሰብ፣ አንድ ፓርቲ ብቻ የሚሰማ ነው አህያ ለኔ። ስለዚህ ዴፊኒሽኑ ከምትሉት ህዝብ ጋር ሄድ እምቢተኛ ህዝብ ነው የኦሮሞ ህዝብ። ፓርቲውንም አለቃውንም አይከተልም። ዛሬ ኦፒዲዮን ይደግፋል፣ ኦሮሞ ነገ ቆንጨራ ይዞ ኦፒዲዮ ላይ ይነሳል። ጠያቂ ህዝብ ነው። አማራውንም ይዩት አይደገ አብይን በአንድ አይኑ ነው የሚያየው። አብይን እውነታ እኮ ነው የምነግራቸው። አብይ አማራው የአብይ አሽከር ነው ትሉታላችሁ። አይደለም፣ አይደግፈው። እውነት እንዳይመስላችሁ እኔ ሪያሊቲ ነው የምናገረው። አማራው ክልል ላይ አብይ ደጋፊ አይደሉም።
ጠያቂ ህዝብ ነው። ስለዚህ አህያ የምትሉት ለምንድን ነው? አማራው እናንተ ህወሀት ስትወለድ ህወሀት አሁን የትግራይ ህዝብ እየሞተ ነው። እናንተ ስለ ህወሀት ነው የምታስቡት። ስለዚህ አህያ ማለት የተለጎመ ማለት ነው። አህያ ማለት የማይጠይቅ ህዝብ ማለት ነው። አህያ ማለት ውሸትን እንደ እውነት ሁሉ የሚቀበል ነው። አህያ ማለት የሚዋሸውን አካል ደጋግሞ የሚከተል ማለት ነው። ይሄ ዘረኝነት አይደለም፣ ለተባልኩት ነው መልስ እየሰጡ ያለሁት። ሲሪየስሊ ላይክ ዚስ ኢዝ ናት ዘረኝነት። ለሰደባችሁኝ ስድብ መልስ እየሰጠኋችሁ ነው። የአህያን ዴፊኒሽን እየነገርኳችሁ ነው። የሚጫንበትን የሚቀበል አህያ ነው። ምስኪን ነው አህያ። ኩንታል ጫኑበት አህያ። አህያ ማለት አህያ የምትሉት እናንተ ናችሁ። ምክንያቱም በል የተባላችሁትን ትላችሁ። ብር አዋጣችሁ 2.5 ሚሊዮን ህዝቡ እዚህ ተርቧል። አለቃችሁ ማን ነው? አንድ ቡቱቷም ሺሻ በሺሻ የሚሰራ ቡቱቷም ዱርዬ ወጥቶ ተቆጥቶ ይናገራችኋል። ምን ብሎ 2.5 ሚሊዮን በትግርኛ የተናገረው? ትግርኛ በደንብ አድርጌ ነው ሰማሁ። እኔ የተዋጣው ገንዘብ ለዚህ ላሉት አክቲቪስቶች፣ እዚህ ላሉት ስራ ማስኬጃ አለ። በቃ ጨረሰ። ላንበጣ የተዋጣ እኮ ነው። አያችሁ፣ አህያ ማለት ዴፊኒሽኑ የማይጠይቅ ማለት ነው። የማያስብ የማያስተውል፣ የተነገረውን ብቻ ይዞ የሚሄድ ዋይ ውድ ዩ ኮል ሚ አህያ። ታዲያ እኔ ዛሬ ስጀምር አብይን ብልጽግናን እየተናገርኩ የጀመረው ደጋፊ አይደለሁም። የብልጽግና እኔ ሀገሬን ወደ አህያ ሴጣን ይሙላት ሀገሬ አገሬም አገር ኢትዮጵያን ትፍረስ ከሚል ደንቆሮ ከሃዲ ዘረኛ እልም ያለ ጽንፈኛ የሆነ መንግስት ኢትዮጵያ እያለ ቢመራኝ ይመርጣሉ። ለምን እስቲ ንገሩኝ። ለምንድን ነው የዚችን አገር ጥፋት ከተወለደ ጀምሮ የሚያስብን አካል የምደግፈው? ለምን እንዲ አገሬን በጣም ነው የምወደው። ማንም ከሀገሬ በፊት አይመጣም። ነግሬያቸዋል። ለምን አማራ ክልል፣ ኦሮሚያ ክልል፣ አፋር ክልል ለምን 90 ሚሊዮን የኢትዮጵያ ህዝብ በአንድ ቀን አይጠፋም ኢትዮጵያ የምትባል ሀገር እንድትቀጥል። ስለዚህ አህያ ማለት ደንቆሮ ፓርቲ አምላኪ ውሸት ከሰኞ እስከ አርብ እየነገሩት አሁንም ያንን የሚያዳምጥ የማያስተውል ኢፌት ኮዛሊቲ የሌለው ዝም ብሎ አንድ ጉዞ የሚጓዝ ተሰልፎ እንዲ ው ከንዳ ሲባል ትምህርት ቤት ያታችኋል። እንደዛ ነው የምትመስሉኝ። አንዳንዴ አንድ መስመር ነው የምትሄዱት ሁሌ። በአንዳንድ በኩል አደንቃቸዋለሁ፣ በዓላማ ምናምን ያለውን ነገር አደንቃለሁ። ግን በዚህ ጭፍን በሆነ አመለካከት አላደንቅም። ሻት ሄላ ሜን ኮል ሚ አህያ ውል ኮል ዩ ባክ አህያ ኢፍ ኤኒባዲ ኮል ዩ አህያ ጠባብ ምናምን የሚሰጧችሁን ስም ለጥፉባቸው። ቢካዝ የነዛን ቃላቶች ዴፊኒሽን ኳሊፋይድ የሆናችሁት እናንተ ናችሁ። ኳሊፋይ አድርጋችሁታል። ስለዚህ ማንም ሰው አህያ ብሎ ይሰድብ አህያ በለው። ይነዋረሚን ይሄ ነው ያናድደኝ። ዛሬ በደንብ መናገር ስላለብኝ ነው። አልዋሸሁም። ሁሉም ነገር አለ። ገባችሁ? ሁሉም ነገር አለ እና ስለ ወደ መጣሁበት መልእክት እመለሳለሁ። መርዳት ያለባችሁን እርዱ። ወደኋላ አትበሉ። እዚህ ያለውን ሰው አትዩት። ችግር የለም። ነገ በእኔ ነው። ገባችሁ? ትላንትና እዛ ሲሞቱ እስክስታ የሚወርድ ነበር አይደለ? አይ ሪመምበር ራይት። ታስታውሳላችሁ? ይበለው ይበለው። ይሄንን ያለ ከተማው ያለ ምኑ እዛ ሄዶ ነው ሲሉ ነበር አይደል አንዳንዶቹ። ዛሬ በእነሱ መሞት እናንተ እንዳትስቁ። ሰው ሞተ ተራበ ሲባል እንዳታላግጡ። ይበላቸው እንዳትበሉ። ይሄ ኢትዮጵያዊነት አይደለም። አስቡላቸው ፒፖል። ያ ቤት የና ቤት አንተ ቤት ይመጣል። ገባችሁ? እቺን ቆሻሻ ኤደን ታደሰ ስለማውቃት ነው እዚህ ጋር ፖስት ያደረግኳት፣ ታግ ያደረግኩላቸው። ይህ ነው 1300 ሰው እያየኝ እኔ አራት ሰው አይሆንም የሚሰድበኝ። እና እዚህ ውስጥ ያለው ኦሮሞ ብቻ ነው አማራ ብቻ ነው? ሁላችሁም ናችሁ የምትከታተሉኝ። እኔ አልዋሽም። የማንንም አጎብዳጅ አይደለሁም። ለማንም አልተኛም። ስለዚህ አሁንም አላወራም። ኤርትራ እንደዚህ ያደረገ ምን አለ አልልም። ማስረጃ ይዤ ነው የምናገረው። ስለዚህ አገሬን ኢትዮጵያን እወዳለሁ። ማንም ከኢትዮጵያ በላይ አይሆንም። አብይ ከኢትዮጵያ በላይ አይሆንም። ማንም። ይሄ ሁሉ ያልፋል። እኛ ግን እንቀጥላለን። ብዙ ጠላት በጎረቤት አለ። እንደነገርኳችሁ ነው። አብይ ነገ ዲክታተር ሆኖ ወይችን ሀገር ሊበድል ይችላል። ያን ስህተት ሊሰራ ይችላል። ግን ህወሀት ካየው ውርደት ያነሰ ውርደት አያይም። እሱም በስሩም ያሉ ባለስልጣናት የተለየ ነገር አያጋጥማቸውም። ውርደት በደርግም እንደዛ። ደርግም ያንን ውርደት መለያችሁን አንጥፋችሁ ትለምናላችሁ ያለው መሪ ነው አይደለም? መለያቸውን አንጥፎ ሲለምኑ አየን። በዚች ሀገር ላይ ትምክህትን ያሳየ እዚች አገር ላይ ልቡ ያበጠ የዚችን አገር ህዝቡን ኢትዮጵያን የናቀ ይቀጣል። ስለዚህ ምንም ችግር የለውም፣ ይቀጥላል። ይሄ በታሪክ አይተናል፣ በህይወታችን ብዙ ነገር አይተናል። ስለዚህ ዶክተር አብይ ነገ የሚጠብቀው ነገር ይሄ ብቻ ሳይሆን ከዚህ የባሰ ነው። ከነዚህ መንግስታት ተምሮ ይህንን ህዝብ በቀናነት ካላገለገልከው፣ ይህንን ህዝብ አንድ ላይ ካላደረከው፣ ካላስታረከው
ባህሪን ካልቀየርከውና መጥፎ ጉዞ ከተጓዝክ እርግጠኛ ሆኜ የምነግረው ከነሱ በባሰ ውርደት አንተም መሄጃ ይሆናል ማለት። እኔ በዚህ ማመን ልጅ ነኝ፣ በካርማ አምናለሁ። ስለዚህ ወሬን ለማጠቃለል እነሱ እንዲህ ተናገሩ እንዲህ አሉ ብላችሁ ጀርባችሁን ማንም ላይ አታዙሩ። ይከፈታል። አሁንም በዛ እርዳታ፣ እዛ ክልል ባለ እርዳታ በውስጥ በውጭ ሁላችንም እንታገላለን፣ ሁላችንም እንታገላለን። የምንታገለው ደግሞ ኢትዮጵያዊ ስለሆነ ነው። እዚህ የጠገበ የራበውን አያውቅም። አታዋጡ፣ እኛ በቂ ነን እየተባለ 2.5 ሚሊዮን ብር የተዋጣውን ለአክቲቪስት ደሞዝ ከፍላለሁ የሚል እኮ አክቲቪስት ጀግና አየሁም ናይና የሚባልለት እኮ ዘመን ላይ እኮ ደርሰናል። ስለዚህ ልባችሁ የሚያዝ ነው ለወንድሞቻችሁ ለተጎዱት ነው። ማንንም አትስሙ፣ እዚህ የሚቦርቁትን አትስሙ። አይስወረ ጋር እኔ አንድ ሰው አጠገቤ መጥቶ በተናገረኝ አንድ ሰው እንዲህ እንደሚመጣ እየተናገርኩኝ አንድ በአንድ የተናገርኩት ነገር ነው የሆነው። ስለዚህ ለእኔ የመጀመሪያ ተጠያቂ ትግራይ ህዝብ ላይ ለደረሰው አንደኛ ተጠያቂ የማደርገው እናንተ እዚህ ስደት የምትኖሩ አክቲቪስቶች ናቸው። ወደ ማጠቃለያ ስመጣ ኮር ዳዊትን አስመልክተው እና ደሳሌ ምናምን የምትባሉ ራሳችሁን የዳያስፖራ ምናምን ብላችሁ ይሾማ ማን ይሾማችሁ? እናንተ አገር ቤት ማን ነው የሚሾማችሁ? እሺ ንገሩ። ታዬ ደንዳ ነው የሚሾመው ለዳያስፖራው አለቃ አድርጎ የሚሾማችሁ? ሁ አሪው በጣም ራሳችሁን እንትን አረጋችሁ፣ ልጁን ልትገፉት ሞከራችሁ። ከዛ ደግሞ ኦሮሞን አይወድም አማ ኮር ዳዊት ከአማራው ጋር የሚጣላው ጸብ አይበዛውም? እንደው ባንዲራ ስለያዘ ነው፣ ባንዲራ ስለያዘ ነው፣ አረንጓዴ ቢጫ ቀዩን ስለያዘ ነው። ከአብን ፓርቲ ጋር ተያይዞ ከአማራ ተወላጆች ጋር ጉሮሮ ለጉሮሮ ሲሰዳደብ የሚቆይ ልጅ አለ እንዴ? ሁሉንም ይሳደባል። ምን ማለት ነው? ጉራጌ ነው ደግሞ። እንደዚህ ጫና የምታደርጉበትና የምታገሉት ራሳችሁን የተመረጠ የብልጽግና አባላት አድርጋችሁ የሆነ አዳራሽ ውስጥ ቁጭ ብላችሁ ምናምን አታቅራሩብን። እንታገላቸዋለን፣ እንታገላቸዋለን። ይሄ ደግሞ ጽንፈኛ የሆኑ አክቲቪስቶችን መሰብሰብ ተው። የብልጽግና አባላቶች ሲሪየስሊ ማን፣ ጽንፈኛ የሆኑትን የምታከብሩት ነገር ይሄ በሰርቲፊኬት አንዴ በምንጣፍ ችግር የለ ተቀበሏቸው። ግን ይህን ሰርቲፋይ ስታደርጉ አክኖሌጅ ስታደርጉ ሌሎቹ እናንተን የሚደግፉ አክቲቪስቶችን እነ ኮርዳይትንም እነ ቶሎሳንም እነ መስፍን ፈይሳንም ሁሉንም ቴክ ኬር ኦፍ ደም አፕሩቭ አድርጓቸው። ግን ፒክ የምታደርጉት የሆነ ጽንፈኛ የነበረውን አገሪቷን በጣም የሚጠላውን እየመረጣችሁ ሰማይ ታወርዱታላችሁ። አላማችሁ ምንድን ነው? የጽንፈኛ ሀገር ነው እየገነባችሁ ያላችሁት እንዴ? ስለዚህ ይሄ ነገር ስለተሰማኝ ለእናንተ ልናገር ብዬ ነው። እና ይህን ሰውዬ ደግሞ ከማንም በላይ አክኖሌጅ ልታደረጉት የሚገባ ነው። ይሄ ኮር ዳዊት የሚባለው ብሩን ደግሞ አይ ቲንክ ብዙዝን ዲቴል ስም ማጥፋት ፈልጌ አላቅም ዲቴሉን እስካሁን፣ ግን አውቃለሁ ይህ ሰውዬ ምንም አይነት ሌብነት ውስጥ እንዳልተካተተ ራሳችሁም ተናግራቸዋል። ያንን ብር አውጡና በትክክል እዛ መልሱ። አይቼ መመለስ ስለማልችል ነው። ፊያ ዩሲ ቆማጣ የሚል ስድብ አይ ቲንክ ይሄ ቆማጣና አህያ የሚሉት ቃላቶች ይሄ አሁን ጋላ ቦቴያም ቁልቋላም ቅማላም ምናምን የሚባሉት ለተለያዩ ብሔር የሚሰጡ ናቸውና እነዚህን ሳይ መልስ መስጠት አለብኝ የግድ። ቁምጥና ስሚኝ አፊያ፣ የሰው መገለጫ አለ ማለሽ፣ ኦሮሞ ቆማጣ አለ፣ ትግሬ ቆማጣ አለ፣ አማራ ቆማጣ አለ። ይሄ ስቴሪዮታይፕ መቼና ለምን ተጀመረ የሚለው መግለጽ ይችላል። ኢትዮጵያ ውስጥ ካሉ ትላልቅ የቁምጥና በሽታ ሆስፒታሎች ያሉት ሀረር እና ትልቁ ደግሞ ኩየራ አካባቢ የቁምጥና በሽታ አለ። ስለዚህ ትልቅ ሆስፒታል ነው ኩየራ። ኩየራ ማለት በነጌሌ አርሲና በሻሸመኔ መሀል ያለው ሆስፒታል ነው፣ ትልቁ ያለው እዛ ነው። ስለዚህ ቁምጥና የአንድ ብሔር መገለጫ አይደለም። እዛ አካባቢ ያሉት ሆስፒታሎች ውስጥ በቁጥር የሚበልጠው ሌላ ብሔር ነው። ስለዚህ ይሄ አለማስተዋል ነው። ድንጋይ የሆነ ትውልድ ነው ያፈጠር ነው አቦ ድንጋይ ነው ፒፕሉ። እንደነዚህ አይነትን ትውልድ መጋፋት ካለብን እየነገር ነው እንጂ እሱ የአንዱን ብሔር ስለሰደበ የእሱን ብሔር እየሰደብክበት አይደል። ስለዚህ ስድብ አይደለም፣ ቆማጣ ነው፣ ለማኝ ነው በብዛት የኢትዮጵያ ህዝብ የነበረው። ሶ ወደ ሄክ ነ እነዚህ ደግሞ ፉን ፉን የሚሉ አሉ። ምንም ብታደረጉላቸው ማይስማማቸው፣ ወርቅ ብታነጥፉላቸው ፋንድያ አይነት አሉ፣ ግራ የገባቸው ከዚህ ከዚህ የሚሉ አሉ። ይነዋረሜ እንድታቁ የምፈልገው ኢትዮጵያዊነት ከምንም በላይ ከኦሮሞ በላይ ነው፣ ከአማራ ከትግራይ ከሁሉ በላይ ነው። ኢትዮጵያ ደግሞ የኦሮሞ የአማራና የትግራይ ብቻ አይደለችም። እነዚህ ሶስት አሸባሪ የሆኑ አክቲቪስቶች የሚወጡባት ሀገር ኢትዮጵያ የ83 ብሔር ብሔረሰቦች ሀገር ብዙ አለ። ዝም ያለው እንዲህ እንዳይመስላችሁ፣ ይሄ እየወጣ ፉን ፉን የሚለውን አያችኋል? የአማራ ፈርስት፣ ትግራይ ፈርስት፣ ኦሮሞ ፈርስት፣ ብትንትናም ተስፋ የቆረጠ ዳያስፖራ ሁላ። ዝም ያለው በቁጥር ይበልጣል እንዳይመስላችሁ። ዝም ያለው አገር ቤት ያለው ይውጣሃል። ኢን ሚሊየንስ ሀገሩን የሚፈልጋለ እንዳይመስል። ዝም ያለው በቁጥር ይበልጣሃል ከምትንጣጣው ደንቆሮ ሁላ። ኢትዮጵያዊነት ለዘላለም ትኑር። የትኛውም ብሔር አክቲቪስት አይደለሁም እኔ።
ወደዳችሁም ጠላችሁ። ፋይሌን ስትከፍቱት ምናልባት ከአመት በፊት ወያኔ አጋዚ ነው የምባል ነበር። ከዛ መሃል ላይ በሃይማኖት ወጥቼ እንደውም ኦርቶዶክስ ሃይማኖትን ሰድቤያለሁ ለምን ሬቻን ተቃውማችሁ። ያኔ ደግሞ ኦነግ ያቢ ቅጥረኛ፣ አሁን ደግሞ ምንድነው የምትሰጡኝ ስም? አሁን ነፍጠኛ አይደለ? ንፍጣችሁ ይዝረክረክና ምድረ የማንም ዱቄት እኮ ነው የሚሰድባችሁ ወንጀለኛ። ያንን እኔም መሆን የምፈልገው እንደዛ ነው። ይቀጥላል። በሚቀጥለው ደግሞ ማርሽ ቀይሬ ማንን እንደማጠቃ ታያላችሁ። አያ ፈሳ ተብሎ አፍንጫ እያዝ ማረው ግበዳም ዋት ዩ ቲንክ አባውት ሚ ኦር ዋት ዩ ሴይ አባውት ሚ። ትክክለኛ እውነታን ነው የምጋፈጠው ወጥቼና በእነዚህ አይነት ዙሪያዎች ነው ማሳልፈው። እርዳታችሁን እርዱ። አሁንም በትግራይ አካባቢ ባለው ችግር፣ በረሃቡ መተከል ኤሪያ ደስ የሚል ዜናዎች አሉ። ዛሬ የሰማሁት በእነሱ ዙሪያ ነዋሪውን ማስታጠቅ ሚኒሻ ማለት የሚባል ነገር ነው። የጉምዝ ታጣቂዎች የምታውቁት ነው። በውስጥና በውጭ ባሉ ሰላቢዎች ነው ይሄን እያደረጉ ያሉት። የጉምዝ ታሪክ ደግሞ ችግሩ የቆየ ነው። ሱዳኖቹ ያንን መሬት ይፈልጋሉ የአባይን ለማስተጓጓል፣ ጉምዞቹ እኛ ሱዳኖች ነን የሚል የጉምዝ አካል አለ። ስለዚህ ፖለቲካው ከግብጽ ከሱዳን ጋር የተያያዘ ሁላችሁ ዊ ኦብቪየስሊ ኖው ዳት። ስለዚህ ህዝባችንን ከሞት ማቆም አለብን፣ አንድ መሆን አለብን። የአማራ ተወላጅ የሆናችሁ ይሄ ኦሮሞውን ኦሮሞ ሰደበኝ ትግራይ ሰደበኝ ኦሮሞ እየተባች በዘር አትሰረ መልስ ተሰጣጡ። ይነዋረሚ ሲሰጧችሁ መልስ ኢንዲቪጁዋሊ ለዛ ሰው መልስቱት። እኛ ሀገራችንን አናፈርሳትም፣ ማንም ይችን ሀገር አያፈርሳትም። ሁላችንም ለመሞት መዘጋጀት አለብን ለሀገራችን። እውነቴን ነው የምነግራችሁ። ሁላችንም መቆም ነው ያለብን ለሀገራችን እንዳትፈርስ። ኦሮሞ አማራ ምናምን እያላችሁ እንትን መቦጥረቅ አያስፈልግም። ይሄ እዚህ ሆኖ አፉን የሚከፍተው ግማሹ ኡጋንዳ ሁሉ የተወለደ እኮ ነው። ግማሹ ከልጅነቱ ዜግነት ሁሉ የተሰጠው አለ። አንዱ ዜግነቴ እንዲህ ነው ያለኝ አለ እኔ። ስለዚህ ይሄ ሁሉ ያልፋል፣ አብይም ያልፋል፣ ብልጽግናም ያልፋል። ይሄ የምስኪን ህዝብ ሁሌ ዋጋ የሚከፍለው ምስኪን እዚህ በርገር ጉሮሮ ላይ ተቀርቅሮበት በሚጮሆ ጉረኛና ሌባ ተላላኪ ጀጅ እያደረጋችሁ ህዝብን ጠል የሆኑ ንግግሮችን አትናገሩ። ብሔር የሚነካ ስድብ አትሳደቡ። አሁን ባለፈው መስፍን ፈይሳ ብዙ ነገሮች ፖስት ያደርጋል፣ የተሰማውን ይገልጻል። ከአንጋሳ ጋር ተጣለ ኦሮሞ አክቲቪስት፣ ከዛ መኮንንን አለ። ብሔሩን የሚነካ ነገር አትናገሩት። እናንተ ያማችኋል እንዴ? እንደ የምር ሀገራችን ትወዳላችሁ? እሱን ስደቡት ቀጥታ። ዘ ሴም ቲንግ ሌሎቻችሁም እንደዚህ አማራው ላይ ያላችሁ አመለካከት። ስለዚህ ዶንት በቃ ይህ ብሔር የሚነካ ነገር አትሳደቡ። በቃ ቻሌንጅ አድርጉ። እንደዚህ ፊት ለፊት ሰውየውን የሚናገራችሁን ኢነሴንስ ስም ሰታችሁ ታገሉት እንጂ ብሔር ነክ የሆኑ አይዲያዎችን አታንጸባርቁ። ህዝብ ብዙ ነው፣ ገባችሁ? የሚፈለገውም ያ ነው። ማቃቃር አብረን መቆም አለ። ህዝባችን ድሃ ነው፣ መሻገር አለብን። መንግስት ላይ ያለውን ችግር እንደ አንድ በአይዲያ ነው መታገል ያለብን። ሲጮሁ የነበሩት ፌስቡክ ላይ አማራ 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 ሲሉ የነበሩት አንዳቸውም ከአማራ ልዩ ኃይል ጋር ሄደው ሞተዋል። ኦሮሞ ሚሉት አንዳቸው ሄደው ሞተዋል። ትግራይ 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 የሚሉት አንዳቸው ሄዶ ሞተዋል ከዛ ከልዩ ኃይሉ ጋር። ይሄ ነው የእነሱ ትግል፣ እንዲህ ነው ነው የምላችሁ ማ ፒፖ። ስለዚህ አንዴ ስትነኩኝ 15 ጊዜ ነው የምነካችሁ። ዩቭ ኖ አይዲያ ዋት አይ ኩድ ዱ። ደግሞ በብዙዎቻችሁ ዙሪያ ነው ይሄን ማስረግጥ የምነግራችሁ። ይሄን ነው የማደርገው። የምታደርጉትን ጥሩ ነገር ከማድረግ አትቆጠቡ። የምታደርጉት ደግሞ ምስኪን የሆነን አካል እያያችሁ እያሰባችሁ ነው፣ ገባችሁ? ሳውዲ እስር ቤት ያሉ ወንዶቹ 281 መጥተዋል። 50 በየቀኑ ሊሄዱ የሆነ ፕሮግራም ተይዟል። በቃ ለእንደዚህ እንደዚህ አይነት ነገር ትኩረታችን እያደረግን ብንሄድ አሪፍ ነው። ይህ ሰለጠነ ምድር ላይ የኖርን አሜሪካ ዘላለም ዓለም ደም ከሚያፋስስ አይዲያ ውጪ፣ ገባችሁ? ዘላለም ዓለም በቃ ምንም የማይለወጥ ነገር ነው። ኦልዌይስ ዘ ሴም ነው። በቃ ደም የሚያፋስስን አይዲያ እንተው። በአይዲያ እንስማማ፣ አገር በሚለው ሎጂክ እንስማማና አንድ እንሁን። ይሄ የብሔር ፖለቲካን አብረን እንዋጋው። የብሔር ፖለቲካ ሲል በቋንቋ እንዳንማር እንደዚህ አይደለም። ሌትስ ጀስት ካም ዳውን ማን። ዋጋ እያስከፈለ ነው ይሄ ሁሉ ጉራ። በየዘር ተቦዳድነን የምንባላው ነገር ዋጋ እያስከፈለ ነው። አቦ በቃ ሰብሰብ እንበል፣ እናድነው ይህን ምስኪን ህዝብ። ያልፋሉ፣ ይወርዳሉ እነዚህ ባለስልጣኖች እኛ አንድ ከሆንን እኮ። በቃ ነፍጠኛ ሀገር ሻጭ ነው ትለኛለች እዚህ ጋር። ዋትኤቨር አይ ዶንት ጊቭ አ ዳም። ማንንም አልሰማም እኔ። ስለዚህ ካልም እናድርግ። ክፉ ነገሮች እየተፈጸሙ ነው አገር ቤት ላይ። አዎ፣ ግን ሚዲያ ላይ ደግሞ ይጋነናል። ውሸት እያየ ነው። ፋብሪኬሽን ኤግዛጀሬሽን አለ ማጋነን።